ሰላም ነው? ሰላም ነው? እቺን እርግጥ ነው። ሰላም ነው? አለ ሰላም ነው? እንግዲህ ዛሬ የመጣ ነው እንግዲህ ያው እናንተን በስራ ድል ፈጠራ በራሳችሁ በቤተሰቦቻችሁ መሬት ላይ እየሰራችሁት ያላችሁትን ምርት ተሞክሮ ለሌሎች እናንተን መሰል ለሆኑ ወጣቶችና አርሶ አደሮች ይህን ምርት ተሞክሮ ለማስፋት ስለፈለግ ስራችሁን ለመጎብኘት ነው የመጣ ነው። እሺ፣ ስለመጣ እናመሰግናለን። እቺ ያችን ስለረገክ ዲስኢንፌክታቱን ወደ ውስጥ መግባት ትችላለን። እንግዲህ እነዚህ እንግዲህ እንቁላል ጣይ ዶሮ ቦቫንስ የሚባሉ ናቸው። የምትጠይቁን ጥያቄ ለመመለስ ዝግጁ ነኝ ማለት ነው። ያው እንግዲህ ዶሮ ስራ ላይ አሁን ጥሩ ስራ እየሰራችሁ እንዳላችሁ እናውቃለን። ለዶሮ ለእንቁላል ጣይ ዶሮ እርባታ ወይም ለእንቁላል ጣይ ዶሮ የሚያስፈልጉ ግብአቶች ምን ምን ናቸው? እንግዲህ አመሰግናለሁ አድማሴ። ለዶሮ ግብአት የሚሆኑ ከመጀመሪያ ጀምሮ ከቤት አሰራር ጀምራለ። ከቤት መጀመሪያ ቤት ሰርተን ከዛ በኋላ ደግሞ የሚያስፈልጉ ዶሮዎችን ደግሞ አመጣን ከኮምቦልቻ ማለት ነው። ከኮምቦልቻ አምጥተን የውሃ መጠጫ ደግሞ ገዝተን መኖ ደግሞ መመገቢያቸውን ገዝተን ከዛ በኋላ ደግሞ ያሉትን ነገሮች ደግሞ ውሃ፣ በተለይ ደግሞ ውሃ በጣም ያስፈልጋቸዋል ለዶሮዎቹ። በጣም ያው እዚሁም ውሃ በማስገባት ማለት ነው እየሰራን ነው የምንገኘው። እንግዲህ አድማሴ እዚህ ጋር ብዙ ለማውራት እያስቸገርን የዶሮቹ ድምፅ እና ውጭ ላይ ብንወጣ ነው ይመስል እና የሚያስፈልጉ ለዶሮ የሚያስፈልጉ ግብአት ነገሮች የሚባሉት መጀመሪያ ቤት ነው። ቤት መጀመሪያ ቤት ሰራን እኛ። ከዛ በኋላ ደግሞ ዶሮች አቅርቦት አደረግን አመጣን። ከዛ መመገቢያቸውን የውሃ መጠጫ ደግሞ አዘጋጀን። ከዛ በውስጡ ደግሞ ቤቱን ደግሞ ከፋፍለን ለማግለያ ክላስ እንደገና ደግሞ የመኖ ማስቀመጫ አድርገን አከፋፈልን። ከዛ መኖ አመጣን። እንደዚህ ነው የጀመርነው። ጥሩ ነው እንትኑ ከመጀመሪያ ካነሳሳችሁ ጀምሮ የቤት አሰራሩ ማመጋገቡን የቤት የዶሮቹን እንዴት አድርጋችሁ እንዳመጣችሁ ድራ አስረድተናል። ግን አሁን በዋናነት እነዚህን ግብአቶች አጠቃቀማችሁ በተለይ መኖ በምን ያክል መጠን ነው የምሰጧቸው? ውሃስ እንዴት ነው የምትጠቀሙት? ሌላው የቁሳቁሶቻቸው የምትጠቀሙበት ቁሳቁስ ከአልባሳት ጀምሮ ያለው የንጽህና አጠባበቃችሁ ምን ይመስላል? መጀመሪያ እንግዲህ እንዳለባበሴም እያየሁ ነው የንጽህና ጉዳይ። መጀመሪያ ከዚች ከዲስኢንፌክታንቷ ረግጠን ከገባን በኋላ እስከ ቤት መተን ጫማ ለብሰን የገባ ነውን ያንን መጀመሪያ እዚሁ አውልቀን፣ ሌላ የግቢ አልባሳትና ጫማ አለን፣ ያንን ለብሰን ወደ ውስጥ እንገባለን። ውሃ በቀን ብዙ ሊትር ነው የሚጠጡት ለአንድ ዶሮ። አጠቃላይ የዶሮ ብዛታችን 850 አካባቢ ናቸው። 850 ናቸው። በቀን ወደ 300 ሊትር አካባቢ እንሰጣለን ለአንድ ዶሮ ሂሳብ፣ ወደ 50 አንድ መጠጫ ለ50 ዶሮ ሂሳብ ማለት ነው። እና ደግሞ ስለ መኖ አንዳንድ ነገሮች ያው እነግርሃለሁ። እኛ የምናደርገውን መኖ የምንሰጠው የተመጣጠነ መኖ ከፋብሪካ እየገዛን ነው። ሌላው ደግሞ የቅጠላቅጠል አልፋልፋ ቅጠሎች አሉ። መኖ የምንሰጠው በአንድ ዶሮ ሂሳብ 120 ግራም አካባቢ ነው። አጠቃላይ ያው 150 ናቸው ብያለሁኝ። 850 አካባቢ ናቸው የዶሮቻችን ብዛት ማለት ነው። እና ሌላው ደግሞ አልፋልፋ የእንቁላሉን ጥራትና ውስጡ ቢጫ እንዲሆንልን አልፋልፋ ቅጠል እንጠቀማለን። ያው አልፋልፋ ተጨማሪ ቅጠላቅጠል እንሰጣለን ያልኩ ይሄንን ነው። እኛ ራሳችን ያለማነ ነው ለዚህ ለዶሮቹ ብለን ማለት ነው። ይሄን አልፋልፋ ቅድም ውስጥ እንዳየኸኝ ከሆነ በጣም ይወዱታል ይሄን አልፋልፋ። እና ይሄ አልፋልፋ ማለት በጣም ብዙ ለዶሮቹ ጤንነት፣ የእንቁላል ጥራት፣ ውስጡ ቢጫ እንዲሆንና እንቁላሉ ደግሞ ገበያ ላይ በጣም ተፈላጊነት ይኖረዋል ማለት ነው። እሺ፣ ይሄ አልፋልፋ በየ21 ቀኑ ነው የምናጭደው። ልክ በ21 ቀን አጭደን
ደሞ መልሶ ይተካል ማለት ነው። እና ደሞ ይሐልፋልፋችን ለዶሮቻችን በጣም ጤንነት አለው። ወነገርኩ እቺ ማንጠልጣያ እዚህ ጋር ያሰርናት ነገር ለአልፋልፋችን ማለት ነው። ውስጥ ላይ እንደዚህ አድርገን አስረን እንደዚህ የሆነ ገመድ ነገር እንትና አስቀምጠን የምናስርበት ናት። ይሄ ጥቅሙ ዶሮቹ ይሄንን ዙሪያውን ሲበሉት እንዳይረጫጩትና እዛ ደግሞ ሌላ ኩስ ነገር ጋር ደግሞ እንደ ሆኖ ለእንትኖቹ የበሽታ ምናምን እንዳይመጣባቸው ያደርጋል ማለት ነው። መመገቢያቸውን ብዙ እያነሰን ስለሆነ ከአካባቢያችን ባገኘነው ማቴሪያል በቀርቀሃ ሰርተናል። ይሄ ቀርቀሃ የሰራ ነው በራሳችን ፈጠራ ነው። እንዴት እንደሰራን ደግሞ ውስጥ አይተዋለ። ጎኑና ጎኑን በመብሳት እንዳይረጩትም ውሃ ደግሞ ምግቡ ደግሞ እንዳይፋሰስ ያደርጋል። ምግቡ ከተፋሰሰ ደግሞ ውጭ ላይ ደግሞ ከበሉት ለበሽታ ስለሚጋለጡ እንደዚህ አድርገን ነው የሰራ ነው። ውሃ አሰጣጣችሁ ሁሉን አስረድተናል በዝርዝር። ሌላው የንጽህና አጠባበቃችሁና የጤንነት እንክብካቤያችሁ በምን አግባብ እንደሆነ በዝርዝር እንድትገልጽልን እንፈልጋለን። የንጽህና ጉዳይ በጣም ዶሮ እርባታ ላይ ንጽህና ዋና በቃ ዋናው ነገር ነው። ንጽህና ከሌለ በቃ ብዙዎችን ለኪሳራ የዳረገ ስራ ነው ይሄ ስራ ማለት። ግን በንጽህና ከተሰራ ሁሉን ነገር በጥንቃቄ ከተሰራ ምንም ትርፋማነት የማያደርግበት ምክንያት ምንም የለም። እና እኛ መጀመሪያ እንደነገርኩ ከመጀመሪያ እንደመጣን እዚህ ጋር እግራችን ነክረን እንገባለን። ከዛ ደግሞ እቃዎችን ካወጣን በኋላ በየቀኑ የውሃ መጠጫውን ቢያንስ ሁለት ጊዜ በቀን ሁለት ጊዜ በበረኪናና ባጃክስ እናጥባለን። መመገቢያቸው ደግሞ ይሄ በአካባቢያችን በቁሳቁስ የአካባቢያችን ቁሳቁስ ያገኘ ነው ቀርቀሃ ማለት ነው። እሱ አንዳንድ የቆሻሻዎች ነገር ሲኖር እያራገፍን እንትንላለን። ለማጠብ ብዙ ጊዜ አይመችም። ይሄኛውን ከፋብሪካ ያገኘ ነው የገዛ ነውን ደግሞ መመገቢያ ልክ እንደ ውሃ መጠጫው በየቀኑ እናጥበዋለን። የክትባታቸው ሁኔታ ደግሞ ከዛ ስናመጣቸው ከታዋቂ አርቢዎች ነው ከኮምቦልቻ ያመጣናቸው። እስከ 45 ቀን ድረስ ያለውን ክትባታቸውን ጨርሰው ነው መረጃውም አለን። እና ከዛ በኋላ ደግሞ ያለውን በየ 45 ቀኑ ክትባት እየሰጠን እንገኛለን። ይሄ ማግለያ ውስጥ ቅድም እንዳየ ነው ውስጥ አሁን ስንንከባከብ ዶሮችን ለምሳሌ በቀን 2-3 ጊዜ መታየት አለባቸው። ዶሮች ውስጥ ልክ ስንንከባከብ ከርፈፍ ያለች ዶሮ ወይም ደግሞ ያመማት ዶሮ ካለች ወደ ማግለያ ክላስ አድርገን ሕክምና እንዲያገኙ እናደርጋለን። ወደ ማግለያ ክላስ ካደረግን በኋላ የሚፈለገውን ለምሳሌ ሞት ከሞቱብንም ወደ 2 ሜትር አካባቢ ከፋርሙ ራቅ ብለን ቆፍረን እንቀብራቸዋለን። ብዙውን ጊዜ ግን የሞት መጠን ብዙኛ ጋር እንዳልታየ ነው እና ብዙ አሪፍ ነው። ሌላው ደግሞ የማግለያ ክላሱ ከእንትን ካልናችሁ በኋላ የሻሩትን መልሰን ወደዛ ወደ እነሱ እንቀላቅላለን። እንድሪስ ያው እንግዲህ በዝርዝር ከቤት አሰራሩ ጀምረህ እስከ ዶሮቹ አሁን አሉበት ደረጃ ድረስ ያለውን ያመጋገባቸውን ሌሎችን ስራዎች በዝርዝር አይተናል። አሁን የምንጠይቅህ ደግሞ ምንድነው የገቢ እና የውጭ ሂሳብ አያያዛችሁ፣ ሌሎች መረጃ አያያዝ፣ መቼ ገቡ እነዚህ ዶሮች፣ መቼ ገቡ፣ መቼ ጀምሮ ወደ ምርት መስጠት ጀመሩ፣ ከገቡ በኋላ ማለት ነው። እና አሁን እየተደረገ ያለው የወጪና ገቢ፣ የመኖ፣ የእንቁላል ምርት፣ የሌሎች ወጪዎችን በምን መረጃ በምን አግባብ ነው የምትይዙት? የቦቫንስ ናቸው፣ የእንቁላል ጣይ ዶሮዎች ናቸው። ያስገባ ነው መስከረም 14 2011 ዓ.ም ነው። የእንቁላል የጀመሩበት ልክ ባመጣናቸው በአምስተኛ ወራቸው እንቁላል ጀምረዋል። የእንቁላል አሰጣጣቸው እኛ ብዙ ጥንቃቄ ብዙ ጊዜ ያው የአሪፍ ስለያዝናቸው እኛ አሪፍ ላይ ናቸው። እስካሁን ያው ከፍተኛ 827 እና ደግሞ እስካሁን ደግሞ ዝቅተኛ እስከ 750 እንቁላል በየቀኑ እናገኛለን ማለት ነው። እና የገቢ ወጪያችን ደግሞ ምን ያክል ገቢ ለምሳሌ በቀን ምን ያክል እንደምናገኝ አለና አጀንዳ በየቀኑ የምንጽፈው አለ። ሌላው ደግሞ ያው የመኖንም ሁሉ ነገር ያለሁኝ ሁሉን ነገር በኪሎ እየመዘን ነው የምንሰጠው ማለት ነው።
ዝርዝር ያስረዳሃል። የገቢና ወጪ እንትንም መዝገብ አላችሁ፣ እሱ ጥሩ ነገር ነው። እና በዚህ አያያዛችሁ በየቀኑ ምን ያክል ገቢ ታገኛላችሁ? ምን ያክል ወጪ አለ? በየቀኑ የምንይዘው ገቢና ወጪያችን ለኛ በጣም ይጠቅመናል። ይሄን ማለት ደግሞ በቀን ምን ያክል እንደምናገኝ፣ ለምሳሌ አንድ እንቁላል እስከ 350 ሂሳብ አካባቢ እናስረክባለን። በቀን እስከ 2700 አካባቢ ገቢ እናገኛለን። ያው ከወጪ ወጫች ሙሉና ሽያጭ አለን። አጠቃላይ በጣም እናመሰግናለን። እንደው አሁን ለዚህ ስራ ለዚህ በመክረም ተለያየ በልዩ ድጋፍም ለዚህ ላበቁ ሰዎች ምስጋና መታቀርበው ካለ በዛው አጋጣሚ። እሺ እንግዲህ አድማሴ ማመስገን የምፈልገው እና ደግሞ ለወጣቶች የማስተላልፈው መልእክት ይህ የዶሮ እርባታ በቃ ብዙውን በትንሽ ነገር እንደሚጀመርና ዋናው በጥንቃቄ እንደሚከተሰራና የባለሙያ ምክር ከሰሙ ብዙውን እና ደግሞ ከተገበሩት ማለት ነው ያንን ነገር ከሰሩ እና ደግሞ ወጣቱ በጣም አሁን ላይ ያለው በዚህ በአደንዛዥ እጽ ጫት ሽሻ ነገር ያንን ይዞ ከሚቀመጥ እንደዚህ አይነት ስራ ፈጥሮ ቢሰራ በጣም ትርፋማነት እንደሚሆኑ በዚህ አጋጣሚ ልነግር ፈልጋለሁኝ። እና ደግሞ ወደ አረብ ሀገር አሁን ለምሳሌ ብዙዎች የኛ ጓደኞች አረብ ሀገር እየሄዱ ብዙ አይነት በቃ ብር እያስላኩ ብዙ ቤተሰብን እስከ እዳ እስከ ማስገባት ድረስ የገቡ አሉና ያንን ባታደርጉ ወጣቶች ልመክራቸዋለሁኝ። እሺ አድማሴ ማመስገን የምፈልገው መጀመሪያ ደረጃ ለዚህ ያበቃን መምህር አብዱሻኪር ሰይድ የሚባለውን እዚህ የኮምቦልቻ ፖሊቴክኒክ ሀርቡ ካምፓስ የሚያስተምረውን ለእሱ በጣም እሱን ሳላመሰግን እዚህ ደረጃ እንድንደርስ ያደረገን እሱ ነው እና እሱን ሳላመሰግን አላልፍም። ዋናው ደግሞ ይህን መሬት ደግሞ ፈቅደውልን ቤተሰቦቻችን እንድንሰራ ያደረጉንን ቤተሰቦቻችንም እናመሰግናለን። ሌላ አድማስ የተሞላ ነገር የሚጨምርልን ነገር ቢኖር ዶሮ የዶሮቹ ኩስ ማለት ነው ያንን ከዚህ ከውጭ ከውስጥ ጠርገን እዚህ ለማዳበሪያነት ለፍራፍሬነት እንጠቀምበታለን። ማብራሪያ በጣም እናመሰግናለን። ሌሎች ወጣቶችም ከዚህ ካንተ ተሞክሮ ወስደው ሌላ የተሻለ ስራ እንደሚሰሩና እንደሚለወጡ ተስፋ እናደርጋለን። በጣም እናመሰግናለን። እርባታ ስራ ሲታሰብ መታለፍ የማይገባቸው ዋና ዋና ነጥቦች፣ አንደኛ የዶሮ ቤት መጀመሪያ መሰራት አለበት። ዶሮ ቀጣይ ዶሮዎቹን ከየት አምራች ኩባንያ ነው ወይም ደግሞ አርቢው ማን ነው፣ እንዴት አድርጎ ነው ይዟቸው የነበረው የሚለውን መረጃ መውሰድ ይጠበቅብናል። ሶስተኛ የሚሆነው የመመገቢያ ከአካባቢ ማቴሪያል ሊሆን ይችላል፣ ከአካባቢ ቁሳቁስ መመገቢያ መስራት ይቻላል። ልጆቹም ጋር እንዳየ ነው ከቀርከሃ ተሰርቷል፣ ከሌሎችም ማቴሪያሎች መስራት እንደሚቻል መውሰድ ነው። ሌላው ውሃ መጠጫ ነው። ውሃ ዶሮዎች በዋናነት የሙቀት መቆጣጠሪያቸው ሌሎች እንትን የሚሉበት ውሃ ነው። ውሃ ያለ ገደብ መሰጠት አለበት። ይህን ደግሞ ውሃ መጠጫ እንዳልኳችሁ ከአካባቢው የሚሰሩ ማቴሪያሎች ላይ መስራት ይቻላል። ቁሳቁሶች በግዥም እነዚህ ከፋብሪካ የምናገኛቸውን የውሃ መጠጫ መጠቀም ይቻላል። ሶስተኛው ንጽህና ነው። ንጽህና እንዴት መጠበቅ አለበት? መመገቢያቸው መጠጫቸው በየቀኑ መጸዳት እንዳለበት መወሰድ ያለበት ማለት ነው። አራተኛው የክትባት እና የሕክምና አገልግሎት ነው። እነዚህን በተሟላ መልኩ ክትባት ማግኘት አለባቸው። የታመሙትን መለየት አለብን። እነዚህን ትግበራዎች መውሰድ ይጠበቅብናል ማለት ነው። አምስተኛ የመረጃ አያያዝ ነው። መረጃ ምን ያክል ወጪ አወጣን፣ ምን ያክል ገቢ አገኘን፣ እነዚህ በአግባቡ እና በተሟላ መልኩ መያዝ አለባቸው ወጪና ገቢያችንን ለማወቅ ማለት ነው። Yeah.